እሺ፣ ቀኝ እጃችሁ ከፍ አርጉልኛል። ዘይቱን መሰልልኝ ሰው በቃ ለሚታዘ ሰው ብቻ ከፍ አርጉልኝ። አይኖቻችሁን ጨፍኑ። ኢየሱስ በሏል። ኢየሱስ ማሹ ሰው በላይ እግዚአብሔር ቀንበሩ ከላዩ ላይ ይሰብራል አለ። ለነዚህ ሰዎች ቅድሚያ ነው መሰልልኝ። እጃችሁ ከፍ አርጉልኝ። አይነጨፈን ይወስሙልኝ። በተለያየ አቅጣጫ የተደገመባቸው ላያቸው ላይ የተሰራ ሰንሰለት፣ ላያቸው ላይ የተቀመጠ ቀንበር፣ ላያቸው ላይ የተቀመጠ በሽታ፣ መሳይ፣ ጭንገፋ፣ ላያቸው ላይ የተቀመጠ ከአያት የሚመጣ ማታ የሚመጣ የጨለ የውቃቢ የቡዳ የመተት አሰራር ዛሬ ተመቷል፣ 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 ተመቷል። ይኸው እጃችሁ ልቀባ። አባቴ በዚህ እጆች ላይ ያንተ እሳት ይቀመጥ፣ ደም ይቀመጥ፣ መንፈስ ይቀመጥ። ኃጢአት የተደመሰሰ ይሆን። ጸጥታ። አንዴ ጮክ ብላችሁ የእግዚአብሔር እሳት ትላላችሁ። አንድ ስል ሁለት ሶስት አራት አምስት እጃችሁን አሳዩ። አባ ስምን ከፍ ይበል። እጃችሁ ላይ እሳትና ኃይል ይቀመጥ። ኢየሱስ ሁለት ከአንዳንዱ ጭንቅላት ላይ ይወርቃል፣ ከእግሩ ላይ ይወርቃል፣ ከኩላሊቱ ላይ፣ ከልቡ ላይ፣ ከሰውነቱ ላይ በርካታ ሰዎች ነው ማየው። የጌታ የመንፈስ ሲያልፍ ነው ማየው። ጸጥታ ብቻ እናንተ በጸጥታ በሉ። አጋንንቶች ይመታሉ፣ በሽታ ይወድቃል። ኢየሱስ ሶስ መቆም አይችሉም። እንደ ሞተ ሰው ሆነ ይወድቃሉ። በሽታ፣ ድግም፣ መተት፣ ጭንቀት፣ ጭንገፋ፣ ጨለይ አምጧቸው። ፕሬሸር፣ ስኳር፣ ጨጓራ በሚመስል የተጠመዱ የተያዙ ልብሳቸው ላይ፣ ጸጉራቸው ላይ፣ ሰውነታቸው ላይ፣ ፊዚክስ ደብተር ላይ፣ ማቴማቲክስ ደብተር ላይ፣ እንግሊዝኛ ደብተር ላይ፣ አማርኛ ደብተር ላይ በስማቸው በአካላቸው ው ገብተዋል። ሶስት መላእክቶች እየነኳቸው ነው፣ እየነኳቸው እንደ ሞተ ሰው ፌንት እያደረጉ ይወርቃሉ። እጅ ጫኑ፣ እጅ ጫኑ። ራሶቻችሁ ዝቅ አድርጋችሁ እጅ ጫኑ። ለእነዚህ ሰዎች ቅድሚያ ነው የምሰጠው። እጅ ጫኑ። ሻሃዳ ጋባስ እሳት፣ እሳት ቶሎ ቶሎ አውጣቸው። ከእጃቸው ላይ ሰንሰለት እየተሰበረ በበቀል ነው እግዚአብሔር የላከ ምግብ ላይ የተሰራ ሆድ ውስጥ የሚገላበጥ ሳይነስ፣ ድግምት፣ መተት፣ የእብደት መንፈስ፣ የሞት መንፈስ፣ ስኳር ነኝ ፕሬሸር ነኝ የምትል ጨጓራ ነኝ የምትል ውጣ፣ ውጣ። እጅን ጫን፣ እጅን ጫን፣ እጅን ጫን። ራስ ምታት ነኝ የምል ቶሎ ቶሎ ጫን። በሽታ እርግማን፣ ሂድ ሂድ፣ አውጣቸው ቶሎ ቶሎ። የሚወርቁ ብዙ ሰዎች አሉ። አክም ቤት መድኃኒት ያበሏል። ቡና ውስጥ የተደገመ፣ ቅቤ ውስጥ የተደገመ፣ ጁስ ውስጥ የተደገመ፣ የስ መድኃኒት ላይ የተደገመ፣ የስ ሆድን የሚያቃጥል ጨጓራ የሚመስል ሆድ ውስጥ የሚገላበት የእባብ መንፈስ፣ የእባብ መንፈስ፣ የቡዳ መንፈስ፣ የመተት መንፈስ አራሃባሽ ባባ ሪባሽ ፕራፌኒ ባባባባሽ የሞት መንፈስ፣ የሞት መንፈስ፣ የመተት መንፈስ፣ የጨለማን መንፈስ፣ የጨለማ መንፈስ ስበር፣ ስበር፣ ስበር። ጃማማኮሲ ካፋኒያ ጀሚ ባባባባባሽ ጸልዩ፣ ጸልዩ። አንድ ደቂቃ እየሰበራችሁ ጸልዩ። ከመቶ 20 ሰዎች በላይ ይቀራሉ። አረ ብዙ ሰው አለ። ይፈወሱ፣ ነፃ ይውጡ። አውጣ፣ አውጣ። መሃዳ ድባያስ አውጣ፣ አውጣ፣ አውጣ። እግሯ ላይ የተደገመ፣ ልቧ ላይ የተደገመ፣ ፎቷ ላይ የተደገመ፣ በዶሮ ደም የተደገመ ና ና ና ናውጣ፣ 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 ናውጣ። በመቃብር አፈር የተደገመ፣ በመቃብር አፈር የተደገመ፣ በፀጉር ላይ የተደገመ፣ ከሱዳን በረሃ የተደገመ፣ ከደብረ ሴት ወንዝ የተደገመ፣ ከሞጆ ላይ የተደገመ፣ የስ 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 እየተመታ ነው፣ እየተመታ ነው።
እየተመታ ነው። ሸባ መንፈስ እየተመታ ነው። ልቀቅ ይያላችሁ ሰልዩ። አንድ ደቂቃ ልቀቅ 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 ልቀቅ። በሽተኛ አይደለም ወንድም፣ በሽተኛ አይደለችም እህቴ። ጭንገፋ አይሰራባትም። ይው እየለቀቀ ነው። አስለቀቅ አስለቀቅ። ደብተር ላይ ተሰራ፣ ብር ላይ የተደገመ ነግዳ ሰው እንዳትሆን፣ ሰርቶ ሰው እንዳይሆን፣ ልብሷ ላይ የተደገመ ሰውነቷ ላይ የተደገመ ድንግፊት ይያዛት፣ ኩላሊቷ ትያዝ፣ ለማህፀና ይዘጋ፣ ጭንገፋ ይሁንባት። ያለ ሻካ ትራፌኒ ባባባባባባ ስበሩ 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 ስበሩ። አውጣ ያው ዘጋ የስ የቡዳ መንፈስ ሻይ ላይ የተደገመ ምግብ ውስጥ የተደገመ መድኃኒት ውስጥ የተደገመ ስበር ስበር። አንድ ደቂቃ ስበር ስበር። በኢየሱስ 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 በኢየሱስ። የሞት መንፈስ የሞት መንፈስ የሞት መንፈስ ከከርሰ ምድር የሚመጣ እርትብቱ ከተቀበረበት የሚመጣ ውጣ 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 ውጣ። በኢየሱስ ውጣ። አውጣ ቶሎ ቶሎ አውጣ። ጀብደት መንፈስ ስፒሪቹዋል ሆስፒታል የሌሊት ባል የርኩሰት ባል ውጣ ውጣ ውጣ። አውጣ ቶሎ ቶሎ አውጣ። ውጣ ውጣ። በብር ላይ የተደገመ በሚቀባ ነገር ላይ በማስቲካ ላይ የተደገመ በጠፍር ቀለም የተደገመ በመፋቂያ የተደገመ ውጣ ውጣ። በኢየሱስ ውጣ። የምታስጨንቃት ሙሽ ሙሽ የምትላት ራስን አጥፋ የምትላት ጅን ውጣ። በኢየሱስ ውጣ። በኢየሱስ አውጣ ውጣ። በኢየሱስ ውጣ። በኢየሱስ አውጡ። ብዙ ሰው እየወደቀ ነው። ውጣ። የጌታ እጅ በላይ ላይ መታለች። ውጣ። በኢየሱስ በኢየሱስ በኢየሱስ። እጃችሁን አሳዩ። ከፍ አርጉ ቀኝቻችሁ፣ ቀኝቻችሁ ከፍ አርጉ፣ ቀኝቻችሁ ከፍ አርጉ፣ ቀኝቻችሁ ከፍ አርጉ። በእኔ እጅ ላይ በሉ ጭሁና፣ የእግዚአብሔር ቅባት አለ በሉ እሺ። በእኔ እጅ ላይ በሉ እሺ፣ የእግዚአብሔር እሳት አለ በሉ እሺ። እርኩስ መንፈስ በሉ እሺ፣ ድግምት በሉ፣ ቡዳ ነጣቂ ይቃጠላል። ተቀብቻለሁ የእግዚአብሔር እሳት እጀላ ያለ በሽታ ካንሰር በኢየሱስ ስም ይሰበራል። አጠገባችሁ ባለው ሰው ላይ አሁንም ጀርባ ላይ በኢየሱስ ስም ብላችሁ ጫነ። ጫን ጫን ጫን። በደንብ በደንብ። ያው በሽታ ያለበት በሽታቸውን ጥሎ ይነሳሉ አለ። ያው ያልፋል፣ እሳት ያልፋል። ያው እግራ ያለ በሽታ፣ ጉበት ላይ ያለ በሽታ፣ ልብ ላይ ያለ በሽታ፣ ታይፎይድ ነኝ ታይፈስ ነኝ እያለ የተቀመጠ፣ የወገብ ነኝ የእስ የሆድ ነኝ እያለ የተቀመጠ አውጣ። እያስታወቀ ይወጣል፣ እያስመለሰ ይወጣል። አንድ ሁለት ሶስት። እሳ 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 እሳ። አውጣ አውጣ። ሆዳቸው ውስጥ የሚገላበጥ የስ የስ የስ። መድኃኒት የበሉ ሰዎች ቮሚት እያደረጉ ይወጣሉ። የስ የስ የስ። ወደቀ፣ ይኸው እሳት ወደቀ። አምጣቸው፣ እየተፈወሱ ነው፣ እየተፈወሱ ነው። አምጣ። ጁስ ውስጥ የተሰራ፣ ሚሪንዳ ውስጥ የተሰራ፣ ኮካ ውስጥ የተሰራ ስውር ስር፣ ስውር ስር የታሰሩ ያሉ መቆም አይችሉም። ድብ እያሉ ነው። ይሁ ድብ እያለ ነው፣ ድብ እያለ ነው፣ ድብ እያለ ነው። ቶሎ ቶሎ አውጣቸው፣ ቶሎ ቶሎ አውጣቸው፣ ቶሎ ቶሎ አውጣቸው። ሆዳቸው ውስጥ የሚገላበጥ የሚያሰቃያቸው አውጣ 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 አውጣ። ራፓፓፓፓፓፓ ራፓፓፓፓፓፓፓ። የእግዚአብሔር እሳት አውጣ አውጣ አውጣ። በጌታ ኢየሱስ አውጣ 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 አውጣ። ሪፓፓፓፓፓፓ ራፓፓፓፓፓ። የእግዚአብሔር እሳት እያለፈ ራፓፓፓፓፓ ሬቤጀኒ ባባባባስ ራሶቻችሁ ዝቅ። አንድ ሴት አያለው ሆዳ ውስጥ የሚገላበት እባብ እንዲህ ቆሟል። እንደዚህ ሴት ናት።
አሙሲ አገር የተደገመባት ጉባኤውስ ምን ያለች ሆዳውስ እምርቶስ ይከላበታ ያሃዳ ሀደስ ተከማ ሰሚካል ሀለፈንቶ ኮባጋጽ ዚማሃኒ ሀለፈንቶ ሲካፋኒያ ቻሪ ሀባጋስ ተከማ እባብ ነኝ ይላል መንፈስ እየሳተብኝ ነው ማለት ቤተሰቦን ጨርሳለሁ እሷን ከላለሁ ይላል መንፈስ እባብ ነው ጉባኤ ውስጥ ነው ያለው የእግዚአብሔር ቃል እንዲህ ይላል እርኩሳን መናፍስት በታላቅ ድምጽ እየጮሁ ይወጡ ነበር ይላል አንተ ክፉ ና ትታከማለች ለውጥ የላትም ሆስፒታል ለሆስፒታል ትሄዳለች ለውጥ የላትም ናሂስ ካፓንታያ ይኸው እግዚአብሔር ደረስኩላት ይላል አውጣ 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 እባብ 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 ማን ተይዟል ይኸው እዛጋ ይኸው መጨረሻ ላይ ወደቀውን አምጣው አምጣው አው ሊያመልጥ ነበር ልትወጣ ነበር ታዳለ ሊያሮጣት ነበር አተጩና ኢየሱስ በለኝ እሺ እኔ ወዳጆች ብር አልጠየቅኳችሁ ብርን የሚበልጥቀው አግል ላይ ለእግዚአብሔር አስቀምጣለሁ እናንተ ግን ለእግዚአብሔር ስራ ዘርዝሩ እሺ ቀኝ እጃችሁን እስኪ ጭንቅላታችሁ ላይ አስቀምጡ ኢየሱስ ምንድነው ማየው መንፈስ 79000 ጭፍራ ጭንቅላቷ ላይ የተጠመጠመ ድግምት ነው ማየው 3 ጊዜ ልብሷን ሳጥቆ ደገሙባት አለ 3 ጊዜ ጉባኤውስ ነው ያለ መንፈሱ አይናችሁ ጨፍናችሁ ጫሉ 3 ጊዜ ነው የተደገመባት 3 ጊዜ ነው የተደገመባት ጭንቅላቷ ላይ ነው ማን መንፈሱ ይሽከረከረው መተኛ ለሊት ለሊት አትሽል ምጪ ሴት አየው መጣው ያው ሰረ ወደክ ቺካማ ሳካፖራ ኡ እስኪ ኢየሱስ በለኝ ማኩ እስኪ ኢየሱስ በለኝ አንተ ጭፍራው ተመቷል ጭፍራው ተመቷል ጭፍራው ተመቷል ጭፍራው ተመቷል አንድ ሌላ ሴት አለ ሁለት አለቃ መንፈስ ነው አንደኛው ወርቋል አንድ ይቀራል አንደኛው መንፈስ የምድረበዳ መንፈስ ነው ተስቦ ሆዳስ የሚገላበጥ መንፈስ ነው በዚህ ሴት ላይ ብር ላይ ነው የተደገመባት ብር ላይ ነው የተደገመባት ብር ላይ ነው የተደገመባት ምን እንደው ኩላሊቷ ሁለቱ ኮላፕስ እንዲያረግ ማሰላ ኮላፕስ እንዲያረግ ደማ ኮላፕስ እንዲያረግ በዚህ ሶስቱ ነገር ላይ ተደገመባታ ከሩቅ ነው የተደገመባት ከሩቅ አገር ነው የተደገመባት በሽተኛ አርጓታል የመንፈስ አያለው 78000 ጭፍራ ነው በዚህም ሴት ላይ ተቀመጠ ይጮሃል የመንፈስ ተቃጠልኩ ይያለ ነው ልሩጥ ይሻት ይያለ ነው መንፈሱ ውጭ ይያላት ነው መንፈሱ አን ሁለት ሶስት ወጣው ወጣው አውጣው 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 እስኪ አንዴ ሱጭ አንድ ሰው ጮ ኢየሱስ ይበለ እንደላታች ላይ ቀልጭ ወጣት ወንድ ልጅ ራሱን ሶሳይድ ሊያርግ ይወጣ ማለት እንጠጥተ ራስን ታጠፋለ ዛሬ ማታ ብሎታል ተስፋ ቆርጧል ባዶ ነው ያለው አንድ ጨለማ ክፍል ውስጥ ራሱን ማምራት አጥፍቶ ያለቀሰ ሰባት ቀን ሙሉ የዋለ ወጣት ወንድ ልጅ ያለ ነገሮቹ ተበላሽቶበታል ይሄ መንፈስ ሶሳይድ ሊያርግ ነው ራስን ግደል ይያለው መንፈስ አን ሁለት ለሌሎች እንዲተፍ ለሌሎች ጥላም ይሆን ይሄን ልጅ እግዚአብሔር ሲታደገዋል ጮሆ ይወልቃል የመንፈስ ጸጥበል አንድ ሁለት ሶስት ውደ እየተጨነቀ ነው ማየው አጀምጆ ቸባር ነው ለዚህ የዳባካት አጠገብ ያለው ሰው ወጥመድ ተሰበረ እኛ ማመለጥን በርሽ እየተራመዳችሁ ወጥመድ ተሰበረ እኔ ማመለጥኩ በርሽ ያመነ ሰው ጮሆ አሜን ይበለ አሜን
ኢየሱስ አለ። እጃችሁ ለጫናችሁ ሰዎች ፈውስ አልፏል። መርገም ተሰብሯል። ጭንገፋ ተሰብሯል። መካንነት ተሰብሯል። አለመከናወን ተሰብሯል። በሽታ ተሰብሯል። ጭንገፋ ተሰብሯል። ከርስ ተሰብሯል። የተሟረተባችሁ ነገር ፈርሷል። እርግማን ፈርሷል። ይከናወንላችኋል። ምሰሩት ነገር ይከናወንላችኋል። ከእጃችሁ ያመለጠ ወደ እጃችሁ ይመለሳል። ዛሬ ማታ ስልክ ይደወላል። ነገር በሕይወት አለ ተብሎ ይደወላል። ነገር በሕይወት